እንደምን ሰነበታችሁ? ወደ ዴይሊ ሚዲያ ቻናል ተከታታዮቼ እንዴት ናችሁ? ኑሮ፣ ስራ እንዴት ይዟችኋል? እኔ እጅግ በጣም ደህና ነኝ። እንደተለመደው እንግዲህ ዛሬም በአዲስ ርዕስ ሆኖ ግን እንደተለመደው አይነት የፍቅር ጉዳይን ነው የምንወያየው። በዛ ላይ አንድ ተለቅ ያለ ጉዳይን ነው ይዤላችሁ የመጣሁት። በዛ ጉዳይ በጣም ብንወያይበታለን። እናም እንግዲህ ወደ ቪዲዮ ከመግባቴ በፊት በመጀመሪያ ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ይህን ቻናል ተቀላቀሉ፣ ከይቅርታ ጋር ተቀላቀሉ። ብዙ ነገሮችን፣ ብዙ ጥቅማ ጥቅሞችን፣ ብዙ አይነት ጥቅም ያላቸውን ቪዲዮዎችን ያገኙበታል። እንዲሁም ደግሞ ቤተሰብ የሆናችሁ ሰብስክራይብ ያደረጋችሁ እጅግ በጣም አመሰግናለሁኝ። እናንተ ሰብስክራይብ ስላደረጋችሁ ይሆናል እንደዚህ አይነት ቪዲዮዎችን ልሰራ የሚያስገድደኝ። ስለዚህ እጅግ በጣም አመሰግናለሁኝ። አሁን እንግዲህ ወደ ቪዲዮ እንግባ። እሺ እንግዲህ ቀደም ሲል እንደተናገርኩት ዛሬ ስለ ፍቅር ጉዳይ ነው የምንወያየው እንደተለመደው አይነት። እናም ደግሞ በዋነኝነት ርዕሱም ላይ እንዲሁም ታምብኔሉም ላይ እንደተመለከታችሁት ዋናው ዛሬ የምንወያይበት ጉዳይ ሴት ልጅ ከፍቅረኛዋ ጋር ወሲብ መፈጸም ስትፈልግ የምታሳያቸው ድብቅ ባህሪያት፣ ምን አይነት ምልክቶችን ነው የምታሳየው ከአንተ ጋር የወሲብ ግንኙነት መፈጸም ስትፈልግ የሚለውን በግልጽ እንወያይበታለን። ይሄንን ርዕስ ይዤ እንድመጣ ያስገደደኝ በእኛ በሀገራችን በተለይም በአህጉራችንም ሊሆን ይችላል እንደነዚህ አይነት ነገሮች በግልጽ የመናገር ነገር የለንም፣ ልምዱ የለንም። ስለዚህም የእሷን ስሜት ሳትረዳ በመቅረት ብዙ አይነት ሌሎች ችግሮችን እንፈጥራለን። እንደውም ብዙን ጊዜ ጥናቶች እንደሚያመላክቱት የሚፈጠሩ በዚህ ጊዜ ላይ የሚፈጠሩ ፍቺዎች የሚካሄዱ ፍቺዎች በሌላ የተለያዩ አይነት እዚህ ገባ የማይባል ምክንያት ቢቀርብም ግን ዋነኛው ምክንያት ወይም በግልጽ የማይነገረው ምክንያት ግን ይሄ በወሲብ አለመጣጣም ነው። ምክንያቱም ሴት ልጅ በእኛ በተለምዶ እንደውም ይሄ ደግሞ በዓለማችንም ሊሆን ይችላል በአፍ አውጥታ እንደዚህ የምትጠይቅ አይነት ሴት አይደል ሴት የለችም። ብዙውን ጊዜ ወይም ምልክት እንደ ብልህነቷ ምልክቶችን በማሳየት አንተ እንደምትፈልግ ለወሲብ ግንኙነት እንደምትፈልግ ማሳየትን ነው እንጂ አፍ አውጥቶ የመናገር ልምድ በፍጹም የለንም። ምክንያቱም ክብር የሚባል ነገር አለ። በሁሉም ሀገራቶች ላይ በዓለማችን ላይ ሴት ልጅ በጣም ትልቅ ክብር አላት ተብሎ ነው የሚታሰበው። አላትም፣ ትልቅ ክብር አላት። ስለዚህ ያንን ይህንን የወሲብ ግንኙነትን ጠይቃ እምቢ ብትላት ወይ የሆነ ነገር ብትል ምናምን ብላ የመሳቀቅ ነገር ስለሚኖርባት በግልጽ የመናገር ልምዱ የለንም። ስለዚህ ዛሬ ይሄንን ቪዲዮ ይዤላችሁ መጥቻለሁ። እኔ በደንብ አድርጌ በደንብ አብራርቼ እነግራችኋለሁ ማለት ነው። በአሁኑ የያዝኩት እንግዲህ ስድስት ነጥቦችን ነው ወይም ስድስት ምልክቶችን ነው። በእነዚህ ስድስት ነጥቦች ላይ በደንብ እንወያይበትና ከዛ በኋላ እነግራችኋለሁ ማለት ነው። ታውቁታላችሁ። ከዛም በኋላ በጣም ቀላል ነው የሚሆነው እናንተ ሴት ልጅ ለመረዳት አንተ በጣም ቀላል ይሆንልሃል ማለት ነው። ስለዚህ የመጀመሪያ የያዝኩት ምንድን ነው? የተገላለጠ ልብስ ትለብሳለች የሚለውን ነው። ይሄ በእርግጥ በዋነኝነት ወይም ይሄን ስላደረገች ብቻ ትፈልጋለች ማለት አይደለም። ሜቢ ከስድስቶቹ ውስጥ ሶስቱን ወይም አራቱን ካደረገች ነው በትክክል ትፈልጋለች ማለት እንጂ የተገላለጠ ልብስ ትለብሳለች እና ከአንተ ጋር የወሲብ ግንኙነት መፈጸም ትፈልጋለች ማለት አይደለም። በተለይ በተሳሳተ አስተሳሰብ እንዳታስቡት ማለት ነው። የተገላለጠ ልብስ የምትለብሰው ምናልባት የወሲብ ግንኙነት ፈልጋ ከሆነ ከአንተ ጋር ለማማለል እንዲሁም ደግሞ እንትናን ፍላጎቷን ለመግለጽ ነው። ምክንያቱም ማንም ሴት ሙሉ ለሙሉ ሽፍንፍን ያለ ልብስ ለብሳ ምናምን ጃኬት ምናምን አድርጋ የወሲብ ግንኙነት እፈልጋለሁ ማለት ትላለች ማለት ትንሽ ከበድ ይላል። ግን ቀደም ሲል እንደተናገርኩት የተገላለጠ ልብስ ከለበሰች ስትገናኙ፣ እራት ስትወጡ ምናምን ነገር እንደነዚህ አይነት ልብሶችን ገላዋን የሚያሳዩ ልብሶችን የምትለብስ ከሆነ ይሄም እንደ ምልክት ትወስዷል። ግን ቀደም ሲል እንደተናገርኩት የግድ አንዱን ብቻ ወስደህ ትፈልጋለች ማለት አይደለም። በተለይ የተገላለጠ ልብስ ስለለበሰ ትፈልጋለች ማለት አይደለም። እሱም ብቻ ስላደረገች ከምነግራችሁ ቢያንስ ሶስቱም ወይ አራቱም ማድረግ አለባት ማለት ነው። ሁለተኛው ደግሞ ይዤላችሁ የመጣሁት አካላዊ ቅርርብን ትፈጥራለች። ይሄ እንደውም እንደ ምልክት ራሱ አንዱ ይሄን ብቻ ወስደህ ራሱ ልትገምት ትችላለህ። ይሄ ትንሽ ለየት ያለ ነው። ምክንያቱም የምትቀራረብህ ከሆነ ለየት ባለ መልኩ ከሌሎች ለምሳሌ ብዙ ሆናችሁ ተቀምጣችሁ ከሆነና እሷ ወደ አንተ የምትጠጋ ከሆነ አንተን ከሆነ የምትፈልገው ከአንተ ጋር ቅርርቦችን የምትፈጥር አካላዊ መነካካት የምትፈጥር ንክኪን የምትፈጥር ከሆነ ይሄ ምልክት ነው። ምክንያቱም አንተን ሰውነትህን ገላህን ፈልጓለች ማለት ነው። ይህንን ተረድተህ እንግዲህ አንተ
ፍላጎቱ ካለህ እሷን እውነት የምትፈልጋት ከሆነ እውነትም ለዘለቄታዊ የፍቅር ግንኙነት እንዲሁም ለትዳር የምትመኛት ከሆነ ቀጣዩን እርምጃ አንተን እንድትወስድ ያስፈልጋል ማለት ነው። በሶስተኛ ደረጃ ያስኩት ደግሞ ስለ ወሲብ ህይወቷ የምታወራልህ ከሆነ ይሄ እንግዲህ ማንኛውም ሴት ስለ ወሲብ ግንኙነት ለሁሉም ወንድ አታወራም። ኧረ በጣም እንደ ለጓደኞቿ ለምንም አታወራም። ለምትፈልገው ሰው ነው የምታወራው፣ ከእሱ ጋር ዘላለማዊ ህይወትን ዘለቄታዊ ህይወትን ከምትፈልገው ሰው ጋር በወሲብ ተጣምሮ በፍቅር ተጣምሮ የመኖር ፍላጎት ካለ ሰጋ ስለሆነ እንደዚህ አይነት ነገሮችን የምታደርገው። ይሄ በዋነኝነት እንደ ምልክት መውሰድ ትችላለን። የተለያዩ ነገሮችን እንደዚህ እንደዚህ በእንደዚህ ሁኔታ ይሄ ይሄ ይሄን አድርጌ ነበረ እንደዚህ እንደዚህ በጣም ግልጽ ሆና ከሌሎች ወንዶች በተለየ መልኩ ለአንተ ግልጽ ሆና ስለ ወሲብ ህይወቷ፣ ስለ ወሲብ ግንኙነቷ፣ ስላላት ነገር ከዚህ በፊት ምን እንዳደረገች ወይም ደግሞ ድንግልም ከሆነች የመጀመሪያ ጊዜዋም ከሆነ ብዙ አይነት ነገሮችን እንዲሁም ልምዶቿን ምናምን በዛ በዛ ያደረገች የምታካፍል ከሆነ የምትነግር ከሆነ ይሄም እንደውም በጣም በዋነኝነት ምልክቱ ነው። ምክንያቱም እንደ ቀደም ሲል እንደነገርኳቸው ማንም ሴት ዝም ብላ ለምታገኘው ወይ ለምትተዋወቅ ወይ ለጓደኛዋ ብቻ ዝም ብላ ያለምንም ነገር አትነግርም፣ ይሄንን የወሲብ ግንኙነት ህይወቷን ማለት ነው። ስለዚህ ይሄ እንደውም እንደ ዋነኝነት መውሰድ ትችላለች። በአራተኛ ደረጃ ያያስኩት ከአንተ ጋር የምታሳልፈው ጊዜ እየጨመረ ይመጣል። ይሄ ከአንተ ጋር እንግዲህ ቅርርብን ለመፍጠር ብዙ ነገሮችን ሼር ለማድረግ እንዲሁም ደግሞ አንተ አብርሃት እንድትሆን የተለያዩ ነገሮችን በዚህ ታካሄድበታለች ማለት ነው። ከአንተ ጋር ጊዜዎችን በማሳለፍ ስለ ማንነትህ ማወቅ ትችላለች። እንዲሁም ደግሞ እውነትም ለእኔ ፍላጎት አለው ወይስ የለውም የማለትም ነገር አለ። ሁለተኛ ደግሞ ከአንተ ጋር የበለጠ በደንብ መቀራረብ፣ ምክንያቱም በደንብ ካልተቀራረባቸው ሰው ጋር የወሲብ ግንኙነት መፈጸም ብዙን ጊዜ ትንሽ አደጋች ነው፣ ያስፈራል፣ ፍላጎቱም ያን ያህል አይመጣም። ስለዚህ ከአንተ ጋር በደንብ እንድትቀራረብ፣ አንተን በደንብ እንድትቀርባት፣ እንድትለምዳት በመፈለግ የምታደርጋቸው ነገሮች ናቸው ማለት ነው። ከአንተ ጋር ጊዜ ለማሳለፍ የበለጠ ጊዜ ማሳለፍ ፍቅሯ እየጨመረ ሲመጣ ይሄም ምልክት አድርገህ ወስደህ እንግዲህ የፍቅር ግንኙነትን እና ብሎም ደግሞ የወሲብ ግንኙነት እንደምትፈልግና እንደማትፈልግ ማወቅ ትችላለህ ማለት ነው። በአምስተኛ ደረጃ ላይ የያዝኩት ቴክስት የምታደርግልህ አብዛኛውን ጊዜ ማታ ከሆነ ይሄም በጣም ትልቅ ምልክት ነው። ምናልባትም ትልቅ ምልክትም ላይሆን ይችላል፣ ግን ይሄም ብቻ ስላደረገችም ላይሆን ይችላል። ምክንያቱም ምናልባት ስራ ሆና የተለያዩ ነገሮችን ማታ ይሆናል፣ እሷ ነጻ የምትሆንበት ሰዓት ማታ ስለሆነ ሊሆን ይችላል ቴክስት አንተን የምታደርግልህ። ግን ፍሪ ሆና ስላን እሷን በደንብ ብታውቃት ከሆነ እና ጊዜ እያላት ብዙ ነገሮችን ማድረግ እየቻለች ብዙ ነገሮችን እያደረገች የፈለገችው ነገር እያደረገች በምትልበት ሰዓት ላይ ቀን ላይ አንተ ማታ ማታ ከሆነ ቴክስት የምታደርገው ይሄ ትልቅ ምልክት ነው። ምክንያቱም ማታ ብዙ ነገሮች የሚፈጠሩት እንደዚህ የወሲብ ግንኙነት የተለያዩ ነገሮች የሚፈጠሩትም ስሜቱም የሚመጣው ብቻችንን ስንሆን እንደነዚህ አይነት ማታ ሲሆን ነው የኛ እንደዚህ አይነት ስሜቶች የሚመጡት በተለምዶ። ስለዚህ በተፈጥሮም ሊሆን ይችላል። ስለዚህ በማታ አንተን ለማግኘት ምናምን የምትፈልግ ከሆነ አንተን የምታወራ ከሆነ በተለይም ደግሞ ወሲብ ቀስቃሽ የወሲብ ስሜትን ቀስቃሽ የሆኑ ነገሮችን የምታወራልህ ከሆነ አሁን እኮ ብቻዬን ነኝ፣ ዛሬ ብቻዬን ነኝ፣ እንደዚህ እንደዚህ ነኝ፣ እንዲህ እንዲህ ነኝ የምትል ከሆነ በጣም ትልቅ ምልክት መሆኑን ማወቅ ይገባሃል ማለት ነው። በስድስተኛ እና በመጨረሻ የያዝኩት ደግሞ ለብቻችሁ ጊዜ እንድታሳልፉ ትፈልጋለች። ይሄ እንደውም በጣም ዋነኛው ማለት ይቻላል። ምክንያቱም ከማንም ጋር ብዙ ጊዜ ማሳለፍ ሳትፈልግኝ ከአንተ ጋር እንደውም ለብቻ ጊዜችን ማሳለፍ የምትፈልግ ከሆነ የእውነት ይሄ በጣም ደስ የሚል ነገር ነው። እውነት ተሳክቶልሃል ማለት ነው። ምክንያቱም አንተም በጣም ነው የምትፈልግህ ማለት ነው። ምክንያቱም ከማትፈልገው ሰው ጋር ሌላ አይነት ሀሳብ፣ የፍቅር ግንኙነት፣ የወሲብ ግንኙነት ሀሳብ ከሌላ ሰው ጋር ለምን ብላ ብቻዋን ለማሳለፍ ጊዜ ትፈልጋለች? በፍጹም አትፈልግም። ከሌሎች ሰዎች ጋር ወይም ኖርማል ካፌ፣ ዝም ብሎ አይነት ቦታዎች ላይ ነው ማሳለፍ የምትፈልገው እንጂ እንደዚህ አይነት ስሜት ካላት ሰው ከሌላ ሰው ጋር በፍጹም አብራ ለብቻን ጊዜ ማሳለፍ አትፈልግም። ለምሳሌ አሁን እቤት ነክ ብቻህን ልምጣ ምናምን ወይስ እቤት ነኝ ይመችሃል፣ መምጣት ከፈለግ እቤት ብቻዬን ነኝ እንደዚህ እንደዚህ ምናምን ፊልም ማየት ትፈልጋለህ፣ የተለያዩ አይነት ነገሮችን
ልትል ትችላለች። ብቻዋን ያሳለ ብቻችሁን እንድታሳልፉ ስትፈልግ ማለት ነው። ብዙ አይነት ነገሮችን ልትመለከትባት ትችላለች። ለምሳሌ ቀደም ሲል እንደተናገርኩትም ወደ ቤት መጋበዝ፣ ዛሬ ከፈለግ እራት አብረን መብላት ትችላለን፣ እራት እኔ ቤት እንብላ ዛሬ ምናምን፣ የተለያዩ አይነት ነገሮች ወይም እራት አንተ ቤት ስለምናጠራኝም እንደነዚህ አይነት ነገሮች የምትል ከሆነ እንዲሁም በግልጽ እየነገረች መሆኑን ተረድተ የፍቅር ፍላጎቷን የወሲብ ፍላጎቷን ልታረካላት ወይም ልታሳካላት ይገባል ማለት ነው። እንግዲህ እስካሁን የነገርኳቸው እነዚህ ስድስቱ ምልክቶች እጅግ በጣም ዋናና አስፈላጊ የሚባሉ ሲሆን፣ አንዳንዶቹ ግን እሱን ብቻ በመያዝ አንዷን ነገር ብቻ በመያዝ ግን የፍነትም የሱ ግንኙነት ትፈልጋለች ማለት አይደለም ብላችሁ እንድታስቡ አልፈልግም። ግን ምናልባት ሁለቱን ወይም ሶስት እንዲሁም አራቱን የተለያዩ ከስድስት ውስጥ ሁለቱን ወይ ሶስቱን የምታደርግ ከሆነ ግን በእርግጠኝነት እች ሴት ከአንተ ጋር ዘለቄታዊ ግንኙነትን የወሲብ ግንኙነትን ትፈልጋለች ማለት ነው። ይህንን ተረድተህ እንግዲህ ዓላማዋን ፍላጎቷን አሳክተህ ደስ የሚል የፍቅር ግንኙነትን ልታስኬድ ትችላለህ ማለት ነው። የፍቅር ግንኙነታቸው እጅግ ጣፋጭ እንዲሆን ማድረግ ትችላለህ። ሁሌም ቢሆን ቀደም ሲልም እንደተናገርኩት የፍቅር ግንኙነቶች፣ የትዳር ግንኙነት የሚፈርስበት ዋነኛው ምክንያት አለመግባባት፣ በተለይም ደግሞ በዚህ ግልጽ ሆነ ልንነጋገርበት በማንችለው በዚህ የወሲብ ጉዳይ ላይ ስለሆነ እባካችሁ ተረድተን እንደነዚህ አይነት ቪዲዮዎችን፣ የተለያዩ መጽሐፎችን፣ የተለያዩ ዌብሳይቶች ውስጥ በመግባት እነዚህን ምልክቶችን ተረድተን እባካችሁ እንግባባ። ምንድን ነው የሰውነት ምልክቶቿ ምንድን ናቸው? የሰውነት ምልክቱ ምንድን ነው? እያለን ተረድተን የፍቅር ጊዜያችንን የፍቅር ግንኙነታችን እጅግ ጣፋጭ ትዳር ግንኙነታችን እጅግ በጣም ጣፋጭና አስተማሪ የሚሆን የፍቅር ግንኙነትና የትዳር ግንኙነትን መመስረት እንችላለን። እና እባካችሁ ሁላችንም አንድን ሰው ለመረዳት የፍቅር አጋራችንን በተለይ ለመረዳት ክፍት እንሆንላለሁኝ። እጅግ በጣም አመሰግናለሁ ስለተከታተላችሁኝ። ቪዲዮን ከወደዳችሁት ሰብስክራይብ እና ላይክ እንዲሁም ሼር ማድረጉን አይርሱ። እንዲሁም ደግሞ ሰብስክራይብ ያደረጋችሁ ሰብስክራይብ ማድረጋችሁ አትርሱ። ያደረጋችሁም እጅግ በጣም አመሰግናለሁኝ። ኮመንት ሴክሽን ላይ ሀሳቡን በነጻነት መናገር ይችላሉ። ይሄ ቀነስ፣ ይሄ ጨመር፣ ይሄን አስተካክል የምትሉትን ነገሮች በሞላ ኮመንት ሴክሽን ላይ ያስቀምጡልኝ። እጅግ በጣም አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ቸር እንሰንብት።